ሚስ ሚሚ የጥናት ማዕከል በኢትዮጵያ የመጀመሪያው የጥናት ማዕከል በሰሚት ኮንዶሚኒየም ተማሪዎች ከ11 ሰዓት በኋላ እኛ ጋር እየመጡ የሚያጠኑበት የተሟላ የጥናት ማዕከል ከድንቅ መምህራን ጋር ተደራሽነታችንን ለማስፋት በዩቲዩብ ቻናል መምጣታችንን ስናበስሮ በታላቅ ደስታ ነው። ሚስ ሚሚ ዩቲዩብን ሰብስክራይብ በማድረግ ቤተሰብ መሆኑን እንዲሁም ደግሞ የደውል ምልክቷን በመንካት በየቀኑ የሚለቀቁትን መልእክት እንዲደርሶት ይተባበሩን። Hello everyone, welcome to Miss Mimi tutorial YouTube channel. My name is Mr. Yamata. I work in Miss Mimi tutorial center, and today I am going to teach about logarithm. First, what is the definition of logarithm and how it came ወይም እንዴት መጣ የሚለውን እናያለን። ስለዚህ logarithm ስንል logarithm means it is the inverse of exponents. ምን ማለት ነው? the inverse of exponent ነው የሚለው logarithm። inverse ማለት ምን ማለት ነው የሚለውን ደግሞ እናያለን። inverse means you will learn in grade 11 grade 11 ላይ ትማሩታላችሁ። ግን inverse ምንድነው ምንድነው? for example y is equals to the power of x ቢሰጣችሁ y is equals to the power of x is inverse ምንድነው ከተባላችሁ the inverse is you have to inverse means you have to interchange the value of x and y ምን መቀየር አለባችሁ? ፖዚሽናቸውን መቀየር አለባችሁ ወይም ቦታቸውን መቀየር አለባችሁ x እና y ያ ምን ይባላል? ኢንቨርስ ይባላል። ስለዚህ እንዴት ጽፈዋለሁ? x is equals to the power of y ጽፈዋለሁ ማለት ነው። y ጽፈዋለሁ ማለት ነው። ስለዚህ x equals to the power of y የዚህ ምንድነው? ኢንቨርስ ነው። ግን የሚጻፈው ፋንክሽኑ as a form of y ነው የሚጻፍ። ስለዚህ ይሄ ወደ ምን እንደሚቀየር y ለማግኘት ሎጋሪትም ይገባል። ያ ማለት እቺ ቤዟ ማን የሆነች ቱ የሆነች ስለዚህ ሎግ ቤዙ ስንት የሆነ ቱ የሆነ ማን ነው ቫልዩ ሎጋሪትም ቫልዩ x ነው። ሲኳለሱ ማን ይሆናል ማለት ነው? y ይሆናል። ስለዚህ the inverse of this function is ማን ነው ማለት ነው? log x in base 2 is equals to y ያ ማለት y is equals to log x in base 2 ነው ማለት ነው። ስለዚህ ሽንተን የማን ኢንቨርስ ናት? y is equals to the power of x ኢንቨርስ ናት ማለት። ስለዚህ ሲምፕሊ the inverse of exponent or exponential function ይላችኋል። ግን ሎጋሪትም ስንል እንዴት መጣ የሚለው ነው ያለው። ሎጋሪትም የመጣው በዚህ ሎጋሪትም ማለት ሾርት ዲፊኒሽን አለው። how many times multiply the base value to become the logarithm value. So logarithm value ምን ማለት ነው? ቤዙ ምን ያክል ጊዜ ቢባዛ ነው ሎጋሪትም ቫልዩ ወይም x ነው የሚሰጠን ማለት ነው። for example look at እዚህ ጋር log y is equals to log b in base a ብንል እዚህ ጋር ምንድነው ምናይ a ስንቴ ቢባዛ ነው a ስንቴ ቢባዛ y ጊዜ ቢባዛ ማን ይሰጠናል? ቢን ይሰጠናል ማለት ነው። አም ክሊር a ስንቴ ቢባዛ y ጊዜ ያ ማለት a the power of y is equals to b ማለት ነው። a ስንት ጊዜ ሲባዛ
ዋይ ጊዜ አሁን ምሳሌ ኤ ዘ ፓወር ኦፍ 2 ከሆነ ኤ ሲባዛ በኤ ማለት ነው። ወይም ኤ ዘ ፓወር ኦፍ 3 ከሆነ 3 ጊዜ ማባዛ ማለት። ስለዚህ ኤ ምን ያክል ጊዜ ቢባዛ ነው ቢ የሚሰጠን የሚለውን ማን ይሰጠናል? ሎጋሪዝም ቫልዩ ይሰጠናል ማለት ነው። ሎጋሪዝም ቫልዩ ይሰጠናል ማለት ነው። ዜን ፎር ኤግዛምፕል ኤግዛምፕል 16 ሎግ 16 ቤዝ 2 ይላል። ይሄ እንዴት ካልኩሌት የምናደርገው 2 ስንት ጊዜ ብትባዛ ነው 16 የሚሰጥን ማለት ነው። ስለዚህ ይሄን you have to assign x ብላችሁ ቫልዩን x ብላችሁ ወክሉት። ስለዚህ to the power ስንት ይሆናል ማለት ነው? to the power of x is equals to 16 ይሆናል ማለት ነው። ዜን ቤዝ ቫልያቸውን ምን ታደርጋላችሁ? ሲሚላር ማድረግ አለባችሁ። ስለዚህ to the power of x is equals to 16 means you have to write as a form of exponential as exponent that is the base value is 2 the power of 4. Then if those two base value are equal, the exponent also equal. That means base value 2 እኩል ነው። exponent ምንድነው ማለት ነው? x is equals to 4 ነው ማለት ነው። ስለዚህ the logarithm function of this value log 16 in base 2 is 4 ነው ማለት ነው። 4 ነው ማለት ነው። ስለዚህ ሎጋሪዝም ፋንክሽን ቫልዩን በዚህ ባጭሩ በቀላሉ መስራት ይቻላል። ስለዚህ እቺ ዋና ፖይንት ስለሆነች እቺን ፖይንት እንዳትረሷት። ሎጋሪዝም means how many times multiply the base value to become the logarithm value። ያ ማለት ቤዝ ቫልዩ ምን ያህል ጊዜ ቢባዛ ነው ቤዝ ቫልዩ ምን ያህል ጊዜ ቢባዛ ነው ማን የሚሰጠን ይቺን ፋንክሽን ወይም ሎጋሪዝም ቫልዩ ያልኳትን ይቺ ናት። ይቺን የሚሰጠን ምን ያህል ጊዜ ቢባዛ ነው የሚለውን ነው እንደ ሃይላይት ኔክስት ምን ያለን እንደዚህ ቢሰጣችሁ for example look at log 1/16 in base 2 ቢሰጣችሁ ይሄን እንዴት ነው የምትሰሩት? you have to assign equals to x ብላችሁ አሳይን አድርጉ። ስለዚህ to the power of ምን ይሆናል? to the power of x is equals to 1/16. Then 1/16 means for every number 1/n is equals to n the power of minus 1 except n differ from 0 ኤንድ ግን ከስንት መለየት አለበት? ከዜሮ መለየት አለበት። ስለዚህ ወደ ምን ትቀይሩታላችሁ? to the power of x is equals to 16 the power of minus 1 ይሆናል ማለት ነው። 16 means to the power of 4 ነው። to the power of 4 times minus 1 minus 4 to the power of x is equals to the power of minus 4 ይሆናል ማለት ነው። ስለዚህ ቤዝ ቫልያቸው ምን ሆኑ? እኩል ሆኑ። ስለዚህ x ከማን ጋር እኩል ነው? x ኢኳልስ ቱ ማይነስ 4 ጋር እኩል ነው ማለት ነው። ስለዚህ በቀላሉ እንዲያርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ ሎጋሪዝም ቫልዩ ሎግ ቢ ቤዝ ኤ እንዴት ነው የሚነበበው? ሎጋሪዝም ሎግ ቢ ዘ ቤዝ ኢዝ ኤ ብላችሁ ነው የምታነቡ። ሎጋሪዝም ቫልዩ ቢ ዘ ሎግ ኤ ኢኳልስ ቱ ዋይ ብንለው ምሳሌ ይሄንን ዋይ ብንለው ሎጋሪዝም ቫልዩ ኦፍ ቢ ዘ ቤዝ ኢዝ ኤ ኢዝ ኢኳልስ ቱ ዋይ ብላችሁ ታነባላችሁ። በት ነገር ግን ይሄን ስንል ማን ቢ ምን መሆን አለበት? ቢ ግሬተር ዛን 1 ኤንድ ኤ ዲፈር ፍሮም 1 መሆን አለበት። ኤ ዲፈር ፍሮም 1 መሆን አለበት። ይሄን ለምን እንደዚህ ያልን የሚለው እናያለን። አሁን ኤ ዲፈር ፍሮም 1 ለምን እንዳልነው እናያለን። ፎር ኤግዛምፕል ኤ ዘ ፓወር ኦፍ ኤክስ ኢዝ ኢኳልስ ቱ ዌት ኤ ዘ ፓወር ኦፍ ኤክስ ኢዝ ኢኳልስ ቱ ኤ ዘ ፓወር ኦፍ ዋይ ብንሰጥ
ሉካት እዚህ ጋር በደንብ እዩኝ። ኤ ዘ ፓወር ኦፍ ኤክስ ኢኳልስ ቱ ኤ ዘ ፓወር ኦፍ ዋይ ብንሰጥ ኤ ኢኳልስ ቱ 1 ከሆነ ይሄም 1 ከሆነ ኤክስ እና ዋይ እኩል መሆን ይችላሉ እንዴ? በዚህ ኤ እና ኤ እኩል ከሆኑ ኤክስ ኢኳልስ ቱ ዋይ ማለት ነው። ግን ኤ 1 ከሆነች 1 ዘ ፓወር ኦፍ ኤክስ ኢኳልስ ቱ 1 ዘ ፓወር ኦፍ ዋይ ማለት ነው። ኤክስ እና ዋይ ምን መሆን ይችላል? እኩል መሆንም ይችላል፣ አለመሆንም ይችላል። ኤክስ ኢኳልስ ቱ ዋይ ኦር ኖት ምንድነው? አለመሆንም ይችላል። አሁን ምሳሌ 10 ቢሆን ይሄኛው 20 መሆን ይችላል እኩል ስለሆነ 1 ዘ ፓወር ኦፍ ኤቭሪ ነምበር 1 ዘ ፓወር ኦፍ ኤቭሪ ነምበር ኢኳልስ ቱ ምን ስለሆነ ራሱ 1 ስለሆነ ይችላል። እዚህ ጋር ያዟት። ስለዚህ ለዚያ ነው ምን ያልን እዚህ ጋር ዲፈር ፍሮም 1 ያልነው ምን ስለሆነ ለዚያ ነው ማለት ነው። ዶንት ፎርጌት ሰብስክራይብ፣ ላይክ ኤንድ ሼር። በየቀኑ ደግሞ አዳዲስ የምንለቃቸውን ዝርዝሮች ወይም ቪዲዮዎች እንዲመጡላችሁ የደወል ምልክቷን መንካታችሁን አይርሱ። እሺ ጉድ ባይ ቴንክ ዩ።